ብሶት የወለደው ካሹን አሳምሮ ከመያወጣው ሰው ጋር ፕሮግራም አለኝ። እሺ ቻው። ፍቅር በኪሎ ሲሸጥ መግዛት ያቃተው ቆሞ ይቀራል። የጋሻይ ምስቶ ተሳይሽ ኃይሉ ቢኤት እኔማ አሁን በሴቱ ተስፋ ቆርጫለሁ። አሁን ገና ማፍቀር የተከለከለ ትውልድ የጻግሩ የሜካፕ የልብስ ጫማ ስንት ብር ነው የሚያስፈልግሽ? አራም ላይ ለአንድ አመት ምሽ ቢሆን ሴት አርገሽ ብሶት የወለደው አላጋጠኑም እንጂ አሪፍ አሪፍ የቤት ልጆች እኮ ጂጊን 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 አው ጂጊን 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 አው ይሄ እኔ እና እሷ ገበናል። ብሶት ጥግ ሲደርስ የማያቆሙት ጀግንነት ይወለዳል። የከተማውን ጭቆች በክትፎና በመኪና ያስቀየሳችሁኛል ሚስታል ያደረጋችሁት እናንተ አይደላችሁ? አይበቃችሁ? አልችልም ምናምን አይባልም። አረ በእናትሽ ተከታከች እኛ ቃል ሙሉ አይደል እንዴ ሰው ላይ ድራማ እንሰራ ምን ነው? አክሽን ማለት እንታ በቃ እንጣል ሰው ያማል እንዴ? አዲስ ሮማንቲክ ኮሜዲ ፊልም በቅርብ ቀን